ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የኢትዮጵያ ሳተላይት ቴሌቪዥን የሰዓት ተከታታዮቻችን፣ ይህ የትኩረት ፕሮግራማችን ነው። በዛሬው ዕለት የትኩረቱን ፕሮግራም ይዤላችሁ የቀረብኩት ኃይሉ ማሞ ከጀርመን ሙኒክ ነው። ትልልቅ እንግዶችን ይዤላችሁ ቀርብ ያለሁ። እንግዶችን በማስተዋወቅ ጀምራለሁ። የመጀመሪያው እንግዳዬ በእኔ በኩል ሲቀርቡ የመጀመሪያው ነው፣ ፕሮፌሰር በላቸው ገብረወልድ የፖለቲካ ሳይንስ እና የዓለም አቀፍ ግጭቶች ተንታኝ በኦስትሪያ ኢንስብሩክ ኤምሲአይ ዩኒቨርሲቲ የማህበረሰብ ጥናት ትምህርት ክፍል ኃላፊ ናቸው። ጤና ይስጥልኝ ፕሮፌሰር በላቸው። ሰላም፣ እንኳን ደህና መጡ ለማለት እወዳለሁ። ሁለተኛው እንግዳዬ ዶክተር ለማ ይፍራ ሸዋ ከፍራንክፈርት ጀርመን የፖለቲካ ሳይንስ እና የህግ ባለሙያ ናቸው። ከጀርመን ፍራንክፈርት ለዚህ ውይይት ፈቃደኛ ሆኖ ስለመጡልኝ ዶክተር ለማ ይፍራ ሸዋ እንኳን ደህና መጡ። ጤና ይስጥልኝ። ጤና ይስጥልኝ ወንድም ኃይሉ፣ እንኳን አደረሰ። ሶስተኛው እንግዳዬ ዶክተር ጸጋዬ ደግነህ ከጀርመን በርሊን የምጣኔ ሀብትና የአስተዳደር ባለሙያ ናቸው። በዚሁ መስክ ላይ መጽሐፍ የጻፉ እና በተደጋጋሚም በኢሳት ቤተኛ ናቸው። ጤና ይስጥልኝ ዶክተር ጸጋዬ። አመሰግናለሁ። መልካም ገና። እሺ፣ እኔም እንግዶቼን ከልብ አመሰግናለሁ። ዛሬ እንግዲህ ጥቁር እንግዳ ከሚባለው ልጀምር። ዶክተር በላቸው ፕሮፌሰር በላቸው ገብረወልድ ከኦስትሪያ ኢንስብሩክ፣ በመጀመሪያ ለሁላችሁም እንዲሁም በቴሌቪዥን ለምትከታተሉ የገና በዓል ለምታከብሩ ሁሉ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ ማለት እንወዳለን። የምንወያይበት ርዕስ ድህረ ጦርነት እና መልሶ ግንባታ በሚል ውይይታችን ይቀጥላል። እንግዲህ ተመልካቾቻችን በዚህ ዙሪያ ላይ የምናደርገው ውይይት ተከታታይነት የሚኖረው መሆኑንም ለማስገንዘብ እወዳለሁ። ፕሮፌሰር በላቸው አንዳንድ እንትኖች አሁን ያለንበትን ሁኔታ እንዴት ነው መግለጽ የሚቻለው? ቴክኒካሊ ጦርነት ላይ ነን ባለበት ጽና ተብሎ ያለበት ሁኔታ የኢትዮጵያ ጦር የትግራይም ጦር የህወሓት ጦርም ባለበት ትግራይን ተቆጣጥሮ ነው የሚገኘው እና አሁን ያለንበት ሁኔታ ምን ተብሎ ሊገለጽ ይችላል? ፕሮፌሰር በላቸው። እሺ፣ እግዚአብሔር ይስጥልን ስለ ግብዣው። ያለንበት ሁኔታ በአንድ በኩል አዲስ ምዕራፍ የሚከፈትበት ሁኔታ ነው። ምክንያቱም የተወረረችው ክፍል ኢትዮጵያ አማራም አፋርም ነፃ ከመሆኑ አልፎ ጦርነቱ እየቀነሰ በመምጣቱ ለወደፊቱ ለሰላም ጥሩ ተስፋ ያለ ይመስላል። በሌላ በኩል ደግሞ ችግሩ ገና አልተፈታም። የኢትዮጵያ የወደፊት ሁኔታ ምን ይመስላል? የትግራይ ሁኔታ አሁን ያለው ትግራይ በህወሓት ተይዛ ነው ያለችው። ይሄ የፖለቲካ ችግር ያለንበት ሁኔታ እንዴት ችግሩ እንዴት መፍታት ይቻላል የሚባልበት ሁኔታ ነው ያለን እና ይህም ማለት በአንድ በኩል ያለፈውን ዓመት ስናይ በተሻለ ቦታ ነው ያለ ነው። በሌላ በኩል ደግሞ በፖለቲካም በኩል በኢኮኖሚም በኩል በማህበረሰብ በኩል ያለው ችግር ገና አልተፈታም። ያን ለወደፊቱ እንዴት አድርገን መፍታት እንችላለን? የህወሓት አመለካከቱ ምንድን ነው? የዓለም አቀፍ አመለካከት የዓለም አቀፍ መንግስታት አመለካከታቸው ምንድን ነው? የአሜሪካ የአውሮፓ ህብረትም አመለካከታቸው ምንድን ነው? ብዙ ጥያቄዎች ናቸው ያሉት አሁን እና እነዚህ ነገሮች በኢትዮጵያም ደረጃ በአፍሪካ ህብረት ደረጃ በመላ በተባበሩት መንግስታት ደረጃ መወያየት ያለንበት ደረጃ ነው ያለ ነው እና በአንድ በኩል ጥሩ ደረጃ እየደረስን ነው፣ በሌላ በኩል ደግሞ ብዙ የተከፈቱ ጥያቄዎች አሉ እና እነዚህ ጥያቄዎች መመለስ አለባቸው። አመሰግናለሁ ፕሮፌሰር በላቸው። ዶክተር ለማ ወደ እርሶ ልምጣ እና አንደኛ አሁን ያለንበትን ሁኔታ በእርሶ እንዴት ነው የሚያዩት? ሁለተኛው ይህንን ጦርነት ያዩት ሰዎች እና በጦርነቱ ወቅት የተከሰቱ ክስተቶችን ያስተዋሉ ብዙዎቹ ከሌሎች ከተለመዱ አይነት የጦርነት ሁኔታዎች ይለያል። አንዳንዴ ያው ጦርነት ንጹሐንን ያጠቃል፣
ከወታደር ከወታደር ጋር ቢሆንም በመደበኛነት የሚዋጋው ግን በመሃሉ በስተትም ቢሆን በተለያዩ ሁኔታ ሲቪሎች የሚጠቁበት ሁኔታ አለ። በዚህ ግን አልፎ ሄዶ ብዙ አይነት ዴሊብሬት የሆኑ ሆን ተብለው የተደረጉ ብዙ አይነት ክስተቶች ተስተውለዋል እና በባህሪው ከተለመደው አይነት ጦርነት ይለያል የሚሉ እንትኖች አሉ። በእርሶ እንደው አንድ ያለንበትን ሁኔታ እንዴት ያዩታል? ሁለተኛ ይህንን አይነት በባህሪው የተለየ አይነት ክስተት የታየበት እና በጣም ጥላቻም የተንጸባረቀበት አይነት ከመሆኑን ብዙዎች ያነሳሉ እና አንተ እርሶ እንዴት ያዩታል ዶክተር ለማ? አመሰግናለሁ ወንድም ያይሎ። እኔ አሁን ያለንበትን ሁኔታ የማየው ምዕራባውያን ሀገሮች ኢትዮጵያ ውስጥ የመንግስት ለውጥ ለማድረግ ተረባርበው አገር ውስጥ ካለው ጁንታ ቡድን ጋር ዜጎቻቸው ይውጡ ብለው ኢትዮጵያን ከአንድ ወር በፊት አደጋ ላይ ጥሎ ነበረ። ይሄን ጦርነት አገር ውስጥ ባለውና ውጪ ባሉ ዲያስፖራዎች አማካይነት ይሄንን የጦርነት ግንባር አሸንፈናል ነው ብለው አሁን ያለንበት ሁኔታ አፍረዋል። እንደዛ ብሎ ይናገሩ የነበሩ የውጭ ኃይሎች ጠቅላይ ሚኒስትሩ ግንባር ድረስ ዘምተው ሰራዊቱንና የጸጥታ ኃይሎችን አስተባብረው በተገኘው ድል ጁንታው ኃይሉ ከአማራና ከአፋር ክልል ወጥቶ ወደ ትግራይ ክልል ተመልሷል። ትግራይም የኢትዮጵያ ክልል ነው፣ እንነጋገርበታለን። ስለዚህ የመጀመሪያውን የዲፕሎማሲ ጦርነት የኢትዮጵያ ጫና ኢትዮጵያን እንደፈለግን እናሽከረክራታለን ብሎ ያሰቡ የዓለም ታላቅና ፖሊስ የዓለም ፖሊስ ነኝ የሚለውም የአሜሪካ የውጭ ፖሊሲ የአሜሪካን ሕዝብ አይጨምርም ያፈሩበት ድል ያደረግንበት ነው። የውጭውን በሚመለከት የሀገር ውስጡ ጦርነት ገና ነው ያለው ሁኔታ እዚህ ላይ ቆሙ። የማሰቢያ ጊዜ ለትግራይ ሕዝብ ሰራዊቱን መልሶ ማቋቋም፣ ከሁሉም በላይ ደግሞ በአማራ እና በአፋር ክልል የተጎዱ ወገኖቻችንን ወደ ቦታ መልሶ ሁኔታውን ለማረጋጋት ትንሽ የእረፍት ጊዜ የመውሰድ እንጂ ጦርነቱ ገና አልቆመም። ጁንታዎችም ቢወገዱ የጦርነቱ ምንጭ ታውቆ መሰረታዊ በሆነ መንገድ ካልፈታ ነው በስተቀር ይሄ ችግር የሚቀጥል ይመስለኛል እና ይህም በሰፊው የምንወያይበት ይመስለኛል። በጦርነቱ ውስጥ የታዩ የተለዩ ባህሪዎች ማለት እንግዲህ የጥላቻ ጥግ ነው። የጥላቻ ጥግ የለው፣ የጥላቻ ጥግ የለው። ሰው ከጠላ እንደ ባህር ነው። ባለፉት 40 ዓመታት ኢትዮጵያ ውስጥ ብሔረሰብን መሰረት ያደረገ ፖለቲካ ብዙዎቹ በስተት ይረዱታል። የብዙ ብሔረሰቦች መብዛት ብዝሃነት ቆንጆ ነው፣ ብዝሃነት እንደ አበባ ነው። ባህርም ውስጥ ብትገባ አሳዎቹ የተለያዩ ቀለም ነው ያላቸው። ነገር ግን ብሔርተኝነት ራስን ነጥሎ ከሌላው ለማውጣት ለልዩነት መጠቀም ባህር ውስጥ ያሉ አሳዎችን በየከለራቸው ቁጭ ቁጭ ማድረግ እንደ አትክልት ነጋዴ ማለት ነው። ብርቱካን፣ ድንች ምናምን እንደሚያደርግ ላለፉት 40 ዓመት ብሔርተኝነትን መሰረት ያደረገ ሌላውን ህብረተሰብ አግሎ እኛ ብቻንን የሚለው ስሜት በተለይ ከጀማሪዎቹ ከጁንታዎቹ ከተነሳ እነሱ በጥቂት ኤሊቶች የተጀመረው ነገር ህብረተሰቡ ድረስ ወርዶ ህብረተሰቡ ደግሞ አብሶሉት ታማኝ ካልሆነ ቅጣቱ እስከ ሞት እንዲደርስ ተደርጎ ፍርሃት ውስጥ እንዲገባ ተደርጎ የጥላቻ ጥግ ሳይኖረው ፍጹም ታይቶ የማይታወቅ እንዳልኩኝ እንዴት 15 ዓመትና 16 ዓመት ልጅ የ80 ዓመት የ70 ዓመት ሞኑክሴን ይደፍራል? ይሄ በዓለም ታይቶ የሚታወቅ ነገር አለም። ይሄ ብቻ አይደለም፣ በዚህ ጦርነት ውስጥ የደረስንበትን እንነጋገራለን። እንዴትስ ቢሆን ነው ጎረቤቴ አብረን ቡና ስንጠጣ የነበረው የትግራይ ተወላጅ የሆነች እናቴ ከጎረቤቴ ልጄ ሲደፈር እንዴት ተው እንጂ ብላ ቋንቋውንም ስለምታውቅ አቁም ለምን አላለች? ይሄ ብቻ አሁን ኳሱን ወዳና ወዲህ መወርወር ሳይሆን ይሄ የጥላቻው ከፍታ በተለያየም በማስገደድም ሆነ በውዴታ በትግራይ ህብረተሰብ ዘንድ ይሄን ያህል ጫፍ ረግጦ ተከትሎ መጥቶ ህዝቡን ማዕበል አድርጎ በአማራና በተለይ በአማራና በአፋር አደረሱትን ጉዳት የስነ ልቦና ኢኮኖሚ መልሶ መገንባት ይቻላል። የስነ ልቦናው ጉዳት ፍጹም በታሪክ ውስጥ የለም። ጀርመንም ቢሆን እንኳን ሄዶ መድፈር ቀርቶ ይሁዳንም ሆነ ሌላ ለማየትም ጠልቶ ነው ገላለሁ ሲል የነበረው። የራሱንም ዜጋ አካለ ስንኩላን የሆኑትን ሲገሉ ነው የነበረው። እንዲህ አይነት ነገር የለም።
እንዶ መግደል ምን ማለት እንጂ እንደዚህ አሰቅቆ ወይ ኑ ልጆች ርቧቸው አለኩ እነዚህ ልጆች ብሎ ምግብ የሰጧቸውን ያማራን እናት ምግብ ከበሉ ከጠጡ በኋላ ደፍሮ ትሪው ላይ ተጸራርቶ መሄድ ማለት ይሄ ፍጹም የሚታመን ነገር አይደለም። ስለዚህ ለምን እዚህ ደረስን? ምንጩ ምንድነው? ወደፊትስ ይሄስ ችግር የትግራይ ከትግራይ ጁንታዎች በጁንታዎች የተነሳ የመጣ ችግር ብቻ ነው ወይስ ይሄ ትግራይ መተከልም ኦሮሚያም ሌላም ቦታ ሊመጣ ይችላል? የጠላቻው ጥግ እስካሌደ ነው ነገም ሌላ ቦታ እኮ ሊከሰት ይችላል። ይሄ ችግር እንዴት ምንጩ ምንድነው? እንዴት ለወደፊቱ ይሄን ችግር እናስወግዳለን የሚለው መሰረታዊ ውይይት የሚያስፈልግ ይመስለኛል። የጦርነቱ ልዩነት የጥላቻ ጥግ ማለፍ ነው ነው ምለው። አመሰግናለሁ ዶክተር ለማ። ዶክተር ጸጋይ ወደ እርስዎ ልምጣና አሁን በብዛት ስለመልሶ ግንባታ እየተወሳ ይገኛል። እንግዲህ ብዙ መሰረተ ልማቶች ወድመዋል፣ ተዘርፈዋል። አንዳንዶቹ ገና ከዜሮ የሚጀምሩ ናቸው። ምንም አይነት አገልግሎት መስጠት የማይችሉ ናቸው ነገሮች ናቸው። አሁን ላይ ህይወትን ምናልባት ወደ ነበረበት መመለስ አንድ ነገር ሊሆን ይችላል። ያለንበት ቅድም ተንደርድረን የተናገርነው አሁን ላለው ጥያቄ እንዲያመቸን ነው። ያለንበትን ሁኔታ ግምት ውስጥ አስገብተን የጦርነቱ ሁኔታ ያለበትን የቆመበትን ሁኔታ ግምት ውስጥ አስገብተን ስንነሳ አሁን ላይ የመልሶ ግንባታ የሚለውን ነገር በሙሉ ልብ ለመጀመር ተገቢው ወቅት ላይ ደርሷል ማለት ይቻላል ዶክተር ጸጋዬ? እንግዲህ መልሶ መገንባት ማለት በእርግጥ ከጦርነት ስጋት ጋር ማገናኘትም በብዛት ማገናኘት የለብንም። ምክንያቱም ይሄ ቋሚ ፕሮሰስ ነው። ጦርነቱም ኖረ አልኖረ የፈረሱት ላይ በተያዙት ቦታዎች ላይ ተመልሶ በተያዙት ቦታዎች ላይ ቢዝነስ አዝ ዩዥዋል መካሄድ አለበት፣ ግንባታዎች መካሄድ አለባቸው። ግን ጦርነቱ አለ ብለን ግንባታ የምናቆም ከሆነ እንደገና ሁለት ጊዜ ተሸነፈ ማለት ነው። መጀመሪያ በጦርነት የደረሰው ጥፋት እንደገና ደግሞ አይ አሁንም ጦርነት ስላለ አንሰራም የምንል ከሆነ 10 ጊዜ ቢፈርስ 10 ጊዜ መልሶ መገንባት ነው። ምክንያቱም በዛ ራሱን የቻለ የስነልቦናን መልሶ ይገነባል። እንደገና የስራ እድል እየፈጠረ ነው የሚሄዱ። ተመልሶ ቢፈርስም ግን ስራ ይኖራል ማለት ነው። ያለ ስራ ሰው ሲቀመጥ በጣም እና በአሁኑ ሰዓት እንግዲህ በተለይ ጥያቄውንም ካየ ነው ይሄ የጸጥታ ጉዳይ ነው። እዛ ላይ በጣም እንዴት ነው አሁን የኢትዮጵያ ጉዳይ በጣም ኮምፕሌክስ የሆነ ነው፣ የተወሳሰበ ነገር ነው አሁን ያለንበት ሁኔታ ላይ እና አሁን ካለው ሁኔታ ቅድም እንደሰማነውም ከሆነ በአማራና በአፋር ክልሎች ውስጥ አንጻራዊ ሰላሞች እየሰፈኑ እንደመጡ ነው። ዛሬ እንዲያውም ላሊበላ ሲከበር እንደነበረ ሁሉ ሰምተናል። ሰው ላሊበላ ሄዶ ማክበር ከቻለ የሚያሳየው የተወሰነ ሰላም ነው። በእርግጥ እዚህና እዛ ቦታ የስጋት መጠን ሊኖር ይችላል፣ ሊጨምር ይችላል፣ ሊቀንስ ይችላል። እና ለምሳሌ ያህል ዋናው ግን እዚህ ላይ መሰራት ያለበት ምንድን ነው? የጦርነቱን እድሜ ማሳነሱ ላይ ነው። የአንደኛ ዓለም ጦርነት ዝም ብሎ እንደዋዛ የተጀመረ ነገር ነበር እና በ1914 ነሐሴ ላይ ሲሄዱ እኛ ለክሪስማስ ለገና ከአምስት ወር በኋላ እንመለሳለን እያሉ ነበረ ተሰናብተዋቸው የሄዱት እና ግን ጦርነቱ አራት ዓመት ቆይቶ 1918 ኖቬምበር ላይ ሲያልቅ እነዚህ ከሄዱት መካከል አብዛኛው 17 ሚሊዮን የሆነ ሰው ነው ያለቀው። እና እንደዚህ አይነት ነገሮች እንዳይሆኑ በተቻለ መጠን ጦርነቱን ማሳጠሩ ላይ በግንባታው ትይዩ መሰራት ያለበት ብዬ የማየው። አመሰግናለሁ ዶክተር ጸጋዬ። ምናልባት እሱ ላይ አንድ ነገር ጨምረው ቢሄዱ ደስ ይለኛል። የመልሶ ግንባታ ሂደት ሲታሰብ እንግዲህ በረጅም ጊዜ የተገነቡ እንትኖች ናቸው የፈረሱት። እንግዲህ አንድ ድልድይ፣ መንገዶች ተሰሩ፣ ትምህርት ቤቶች ተሰሩ፣ ሆስፒታሎች ተሰሩ፣ ጤና ኬላዎች ሲባል እንዲሁ ሲወራ ትንሽ ይመስላል። ግን አንድ ነገር ለመገንባት እንግዲህ የመቶ ዓመታት ፕሮሰስ የመጡ ፕሮሰሶች ናቸው ጦርነት በአንድ እንትን ያወድማቸው እና ይሄ እንግዲህ ውድመቱን ጥፋቱን ብዛት በምናይበት ወቅት እንደው አሁን በሚደረገው አይነት የዘመቻ ሁኔታ መከናወን የሚችል ነው ወይ? ወይስ ራሱን ችሎ ሌላ ትልቅ የራሱን ኃላፊነት የሚወስድ አካል ተበጅቶለት
ሊሰራ የሚገባው ነው። አሁን እስቲ በምን አይነት እቅድ ነው ይሄ እንትን መመራት ያለበት ብለው ያምናሉ? እንደ ምጣኔ ሀብቱም ነገሩን ያውድ ስለሚችሉ ብዬ ነው ዶክተር ጸጋዬ። እንግዲህ ስለ ጦርነት እኛ እዚህ ጀርመን፣ ኦስትሪያ የምንኖር ሰዎች ነን እና እንደ አውሮፓ ደግሞ በዓለም ታሪክ ውስጥ የጦርነት ማዕድ የሆኑ የሚያውቅ አህጉር የለም እና ብዙ ነገር ነው እኛ ከዚህ የተማርነው የምናየውም 50 ሚሊዮን ሕዝብ በሁለተኛ ዓለም ጦርነት የሞተበት እዚህ አውሮፓ ውስጥ ነው። ከ100 ሺህ በላይ ህንፃ ብቻ ነው ፓሪስ ፈርሶ የነበረው። 27 ሚሊዮን ራሽያኖች ናቸው የሞቱት። 5 ሚሊዮን የጀርመን ወታደር ነው የሞተው። 1 ሚሊዮን ሲቪል፣ 6 ሚሊዮን ይሁዳዎች ነው የሞቱት። ይህንን በምናይበት ሰዓት 90% የሚሆነው ዋርሶ የፖላንድ ዋና ከተማ እንዳለ ዶግ ዓመት አልነበረም ማለት ይቻላል። እና እነዚህን ነገሮች ጀርመን የዛን ጊዜ የነበረው የተገነባው በሴቶች ነበር፣ ወንዶች ስለሌሉ እና እናትና አባት የሌላቸው ጎዳና ላይ የሚኖሩ ብዙ ህጻናቶች ብቻ ነበር የቀሩት። እና ያንን ግን እነሱ ሊገነቡ የቻሉበት ምክንያት ምንድነው? የእነሱን ልምድ እንውሰድ ካል ተመልሰው በመጡ በእነዚህ በሴቶች በቀን 16 ሰዓት እየሰሩ ምንም ሳያሰልሱ አገራቸውን መልሶ ለመገንባት በተጨማሪ ማርሻል ፕላን የሚባል የተሰጣቸው ነበር። እሱን ሁላችንም የምናውቀው ነው። እንዳለ ኢንፍራስትራክቸሮችም የተወሰኑ የቀሩ ነበሩ። አሁን ለምሳሌ ላይ ባቡር ሀዲድን የመኪና መንገድን በተመለከተ እነዛን በመጠቀም ነበር ሲሰራ የነበረው። ዩናይትድ ኔሽንም የዛን ጊዜ ነበረ ቻርተር ተብሎ የተመሰረተው እና ዋና ዓላማውም ሰላም ለማምጣት እና ለሁለተኛ ዓለም ጦርነት እርዳታ ለማድረግ ነበር የተጎዱትን አካባቢዎች። አሁን እነዚህን ነገሮች ልምዶችን ይዘን ወደኛ በምንመጣበት ሰዓት፣ ወደ ኢትዮጵያ በምንመጣበት ሰዓት ይሄ እንግዲህ በእኛ ታሪክ ውስጥ እንደዚህ አይነት ብዙ ከባድ የሆነ ውድመት ታይቶ የሚያውቅ አይመስለኝም። ከፍተኛ የሆነ የብዙ ሰው ህይወት የሞተበት መሰረተ ልማቶች የፈረሱበት ብዙ ሆስፒታሎች እንደሰማሁትም ለምሳሌ ወደ 4000 ትምህርት ቤቶች ከጥቅም ውጭ የሆኑበት ብዙ ተማሪዎች መማር አይችሉም፣ ሚሊዮኖች የሚሆኑ እነዚህ ነገሮች በጣም በጣም ከፍተኛ የሆነ ኢኮኖሚያዊ ጉዳት ነው የሚያመጣው እና አሁን ያለነው ዋር ኢኮኖሚ የሚባለው የጦርነት ኢኮኖሚ ማለት ነው። አብዛኛው መቀነታችንን የምናጠብቅበት በቁጠባ የምንኖርበት ማዕከላዊ ባንክ አስፈላጊ ከሆነ ብድር የሚበደርበት አላስፈላጊ የሆኑ ፕሮጀክቶችን የምናሸጋግርበት ወይም የምናስቀምጥበት በተለይ ይሄ አስቸኳይ አስፈላጊ የሚባለው ላይ ብቻ የምናተኩርበት ሲሆን ይህንን ለማድረግ ዝም ብሎ አሁን በተናጠል በየቦታው የሚታዩ እንቅስቃሴዎች አሉ። እነሱን አንድ አድርጎ የሚመራ ማዕከላዊ ኮሚሽን ያስፈልጋል ወይም የተገደበ ስልጣን ያለው ባለስልጣን። መረጃዎች ፍሰቶችን አሁን በየቀኑ የሚመጡት በእርግጥ ከኮሚኒኬሽን መስሪያ ቤት የምንሰማቸው አሉ፣ ግን የደረሱትን አደጋዎች በየጊዜው ሊገልጥ የሚችል የመረጃ ፍሰት ያለበት ቦታ እንደዚህ አይነት ማሰፋሰብ ያስፈልጋል። ማዕከላዊ ፈንድ የሚያቋቁም በዚህ ባለስልጣን፣ ምክንያቱም በየቦታው አሁን ብዙ የሚሰበሰቡ ነገሮች አሉ እና ያንን ማዕከላዊ የሚያደርግ ያስፈልጋል። የተለያዩ ተቋማት እርዳታ የሚያገኙበትን ነገር ማስቻል ያስፈልጋል። እዚህ ላይ ለምሳሌ ያህል እኛ ዲያስፖራ የምንባለው በውጭ ያለን የምንረዳው ገንዘብ አለ፣ ግን እያንዳንዱ ሀገር የሚረዳው ከውጭ ያለው 80 ሚሊዮን ጀርመን ለኢትዮጵያ ቢረዳ እኛ 5 ሚሊዮን ከምንረዳው የበለጠ ሊሆን ይችላል እና እንደዚህ አይነት ነገሮች ላይ ብዙ ነገር ማድረግ ብሔራዊ ዘመቻን ማድረግ ሊያስፈልግም ይችላል። እንደ እድገት በህብረት ከፍተኛውን ሪሶርስ ያለን ነው ወጣቶች አሉ እና ብዙ ተናገርኩኝ። ምናልባት በሚቀጥለውም ሌላ ማለት እንዲቻል እዚሁ ላይ ላቁመው። እሺ፣ አመሰግናለሁ ዶክተር ጸጋዬ። ፕሮፌሰር በላቸው እርስዎ ጋር ስመጣ በዚሁ ጉዳይ ላይ ይሄዱበት በሙሉ ልብ መልሶ ግንባታ ውስጥ የምንገባ ከሆነ በምን እቅድ መመራት መቻል አለበት? እንትናችን በተናበበ በታቀደ እና ነገሮችን ደግሞ ይሄ የትናንት ችግሮችን በፈታ መልኩ እንዴት አድርገን ልንሄድበት ይገባል? እስቲ የእርስዎን እይታ ደግሞ እዚህ ጋር አስቀምጡ። እሺ፣ ዜር ስትልን መልሶ መገንባት ሁሉ አቀፍ መሆን አለበት። በአንድ በኩል እንደተባለው ኮሚሽን ማቋቋም ገና ለዚህ ዋና አቋም ወስዶ መልሶ መገንባትን
የሚያደራጅ እንደ ኮሚሽን ነገር ያስፈልጋል። እሱ አንዱ ነው። ዶክተር ጸጋይ እሱን ሰፋ አድርጎ ስለገለጸ እንትን በዚያ ላይ እንደመጨምርም አያስፈልግም። በሌላ በኩል ግን እኔ እንትን አስፈላጊ መስሎ የሚታየኝ ቅድም እንዳልኩ መልሶ መገንባት ሁሉ አቀፍ መሆን ያለበት የሚለው በአንድ በኩል በህብረተሰብን በተመለከተ እንዴት ነው ኮሚሽን ብቻም ሳይሆን ህዝቡ ሁሉም እያንዳንዱ በመልሶ መገንባት ላይ መሳተፍ ያለበት እንዴት ነው? ለምሳሌ ትምህርትን በተመለከተ ትምህርት ቤቶች ወድመዋል እና ትምህርት ቤቶችን መልሶ ማቋቋም ያስፈልጋል። የሴቶች ቦታ እንትን መልሶ መገንባት ላይ በተመለከተ የነሱ ቦታ የት ነው ያለው? ምንድን ነው? ብሔረሰቦችን በተመለከተ ድሮ የተሰራው ስህተት ምንድን ነው? በድሮ በህወሓት መንግስት ጊዜ፣ በኢፒአርዲኤፍ ጊዜ የተሰሩት ስህተቶች ምንድን ናቸው? እንደው በመንግስቱ በደርግ ጊዜ ራሱ የተሰሩ ስህተቶች ምንድን ናቸው? ከነሱ የምንማረው ምንድን ነው? ከነሱ ስህተት ተምረን ለወደፊቱ ሀገራችንን መልሰን የምንገነባበት ሁኔታ ምንድን ነው? እሱ ላይ መነጋገር ያስፈልጋል። ለምሳሌ የሴቶች ትምህርት ተዳክሞ የነበረ እንደሆነ በእርግጥ ባለፉት 20-25 ዓመታት ማህበራዊ እድገት ማለት ወይም ሶሻል ዲቨሎፕመንት በተባለ መስክ ብዙ እድገቶች ታይቶ ነበር። አሁን እሱን በደንብ ማጠናከር ያስፈልጋል። የብሔረሰቡን አብሮ የመኖርና አብሮ የመገንባት ሁኔታ በተመለከተ ለምሳሌ እርግጥ በኢትዮጵያ ከ80 የበለጡ ብሔረሰቦች አሉ፣ ቋንቋዎች አሉ። ያን አንድ አድርገን ማደራጀት የምንችለው እንዴት ነው? መልሶ መገንባት እንዲቻል እኔ ተማሪ በነበርኩበት ጊዜ በአዲስ አበባ ትዝ ይለኛል እና ከኦሮሞ፣ ከአማራ፣ ከካምባታ፣ ከወላይታ፣ ከሲዳሞ፣ ከትግራይ፣ ከኤርትራ አብረን ስንማር ነበር። ትዝ የምለኝ ኤርትራውያን በኢትዮጵያ ላይ የነበራቸው ተማሪዎች ራሳቸው እኛ ባልደረቦች ራሳቸው እንደ የንቀት አመለካከት ነበራቸው። ትግራዮች ደግሞ እንትን በሌሎች በደቡብ ሰዎች የንቀት አመለካከት እንደነበራቸው እና ይህ ደግሞ ኮምፒቲሽን በትግራይ እና በአማራ ወይም በኤርትራውያን ሆኖ እኛ እኔ ለምሳሌ የሚመጣው ከደቡብ ነው፣ ከከምባታ እኛ የከምባታ ወይም የወላይታ ወይም የሀድያ ወይም ሲዳሞ የሆኑ ወይ የኦሮሞ ከኦሮሞ አካባቢ የሚመጣው ሰዎች እንደ ሁለተኛ ክፍል ዜጋ ምናምን የምንታይበት ጊዜ ነበረ እና ያ መልሶ መገንባት ላይ ይሄ ነገር መነሳት አለበት። መታረቁም ቢሆን መከባበር ራሱ ቢሆን በእርግጥ የሚያሳዝነው ለምሳሌ እንትን በአውሮፓ ስኖር ማየው አውሮፓውያን ዘረኞች ናቸው። ኮሎኒ አድርገዋል፣ እኛ ጨቁነውናል። ጣሊያን በኢትዮጵያ ላይ የተደራችው ግፍ ትዝ ይለናል። እንግሊዝም አሁን ለምሳሌ አባይን ወንዝ በተመለከተ ላይ ከግብፅ ሆና በኢትዮጵያ ላይ የሰራችውን ግፍ ሁሉ እናያውቃለን። ግን እኛ ራሳችን በኢትዮጵያ ራሱ በዘረኝነት ምክንያት መናናቅ ከየትኛው ዘር ነው ከየትኛው እንትን ክፍል ነው እየተባለ እርስ በራሳችን በአንድ በኩል እንትን ፈረንጆች ዘረኞች ናቸው እንላለን፣ እኛ ግን እርስ በራሳችን ደግሞ ዘረኝነትን እናዳብራለን። በኢትዮጵያ ውስጥም ቢሆን በአፍሪካ ውስጥም ቢሆን ይህ መልሶ መገንባት ሁሉ አቀፍ መሆን አለበት የምለው እሱን ነው። በኢኮኖሚ ብቻ ትኩረት መሆን እንትን ማድረግ ጥሩ አይደለም፣ በቂም አይደለም። በማህበረሰባዊ በኩል እሱን ማየት ያስፈልጋል። በፖለቲካም በኩል በኢንፍራስትራክቸር በኢኮኖሚ ሁሉ ዓለም አቀፍ አድርጎ ወይም ሁሉ አቀፍ አድርጎ ማየት ያስፈልጋል። አመሰግናለሁ ፕሮፌሰር በላቸው። ዶክተር ለማ በዚሁ እንደው የእሳቸውን ሀሳብ ላይ ይጨምሩበታል። አጠቃላይ እንደ እንትን ስንሄድ በኋላ የምንመጣበታለን ብዬ ነበር በእኔ በኩል ያሰብኩት። ይሄ መልሶ ግንባታ ሲባል የስነ ልቦና መልሶ ግንባታም አለ። የእኔ ትኩረት የነበረው ጦርነቱ የፈጠረው ምስቅልቅል፣ ጦርነቱ የፈጠረው እንትን ራሱ የቻለ ትራውማ አለ፣ የስጋት፣ የፍርሃት፣ የጥርጣሬ ስሜት አለ።
ፕሮፌሰር በላቸው ደግሞ አሻግረው አጠቃላይ እንደ እንትንም ያሉትን ነገሮች አንስተዋል። እነዛ ሁሉ መታከም መቻል አለባቸው። በብሔረሰቦች የሚነሱ አንድ ማስታረቅ የከበደ ሀሳብ ብዙ ጊዜ የሚንከባለል አለ። የኢትዮጵያዊነት ሲባል ብሔርተኝነትን ይውጣል፣ ማንነትን ይሰለቅጣል፣ ያጠፋል የሚል በአንድ በኩል አለ። በሌላ በኩል ደግሞ ብሔርተኝነት ለአብሮ መኖር በጣም ከሚገባው በላይ ስለተሰበከ ከሚገባው በላይ ስለተለጠጠ እሱ ላይ ብቻ ያለፉት 30 ዓመታት ስለተሰራ ለሀገር አደጋ ወደ መሆን ደረጃ ደርሷል። ይሄ እንዳታብ ነው የፕሮፌሰር ብላቸው ሀሳብ ወደዛው ይወስደናል። እና ዶክተር ለማ እነዚህ ምናልባት አሁን የተቋቋመው የውይይት የምክክር ኮሚሽንም አለ። ይሄ ነገር ወዴት ነው ሊያመጣን የሚገባው? እነዚህ የመልሶ ግንባታ እነዚህንም ነገሮች ማካተት መቻል አለበት ከተባለ በእርግጥ ነው ከስር መሰረቱ ችግሩን ማከም ያስፈልጋል ወደሚለው ይወስደናል። እና እስቲ በእርሶ በኩል ዶክተር ለማ። አመሰግናለሁ አይሉ። ዛሬ የምንነጋገረው ስለ መልሶ ግንባታ ስለሆነ ምናልባት ካለውም ጊዜ አኳያ እዚህ ላይ የምናደርገውን ውይይት ብናሰፋው ደስ ይለኛል። ፕሮፌሰር በላቸው ያነሱትን ሀሳብ አይቻለሁ። ይሄ መሰረታዊ ውይይት የሚያስፈልገን ይመስለኛል። በዚህ ዙሪያ የተለያየ አመለካከት ነው ያለኝ። እኔ ትልቅ ሬስፔክት አለኝ እሳቸው ለሚሉት ነገር። እኔ ምናልባት የተለየ ሀሳብ ሆነ የሀሳብ ልዕልና ደግሞ አሁን ፕሮፌሰር ስለሆኑ ልጆቻ የፕሮፌሰሩ ተማሪዎችም ሀሳባቸውን ቢቃወሙ ፕሮፌሰሮች የተቃወመውን ሀሳብ በትልቅ ሁኔታ ደግፈው እንደገና ያበረታታሉ እና ይህንን ሌላ ጊዜ ብንወያይበት መልሶ ማቋቋም የሚለው ላይ ብንመጣ መልሶ መገንባት የምንለው ምንድን ነው? የፈረሰው በጦርነቱ ክሊርሊ መነጋገር አለ። በጦርነቱ የፈረሰው ትምህርት ቤት፣ ሆስፒታል፣ የግል ቤቶች፣ ንግድ ቤቶች ፈርሰዋል። ሴቶች ተደፍረዋል። የሃይማኖት ተቋማት ፈርሰዋል። የመንግስት መስሪያ ቤት አዞ የምንነጋገረው በጦርነቱ የፈረሱ ነገሮችን እንዴት እንገንባ ከተባለ ወደ 2 ሚሊዮን ህዝብ ዛሬ አገር ውስጥ ፍልሰት አድርጎ ብል እንኳን የሚኖርበት ሁኔታ ስላለ አሁን እኛ ባለፈው 30-40 ዓመት የብሔረሰብ መናናቅን ተከትሎ የተደረገውን ነገር በዚህ ሁኔታ ላይ ዶክተር ለማ ምናልባት ኢንተርኔት ወይም ደግሞ እንትን ብሏቸዋል፣ ኔትወርክ ያስወጣቸው ይመስለኛል። ውይይታችን እንቀጥላለን። ዶክተር ጸጋይ ወደ እርሶ ልምጣና እንግዲህ አሁን ወዳሉት ወደ ዶክተር ለማ ሀሳብ ትንሽ በሱ እንደደር። መልሶ ግንባታ ስንል እኛ አሁን ለዚህ ውይይት እንትን ያደረግነው ለዚህ ውይይት መነሻ ያደረግነው አሁን በጦርነቱ የፈረሱ ይቅርታ ኃይሉ ተመለሱ ዶክተር ለማ ይቅርታ ተመልሻ፣ ስልክ ተደውሎ ነው ሞባይል ስለሆነ በጣም ይቅርታ። ይሰማል። እና የፈረሰው ምንድን ነው በሚለው ላይ ቆይተን እንግዲህ ይሄ ሁሉ ከፈረሰ ለመልሶ ግንባታው ምንድን ነው? እኔ ሁለት ምዕራፎች መሄድ አለብን ይመስለኛል። አንደኛው ምዕራፍ እየተካሄደ ነው። አንደኛው ምዕራፍ በአስቸኳይ የሕክምና ተቋማት፣ የአስተዳደር ቢሮዎች ከቦታው ተፈናቅለው የወደ ህዝብ ቦታው ጋር መመለስ አለበት። የመጀመሪያው ፌዝ መሆን ያለበት በችግር ላይ ያለው ህዝባችንን ፍራሽ፣ አልጋ በጣም ይቅርታ ፍራሽ፣ አልጋ፣ ሆስፒታል፣ እነዚህን ነገሮች ተግባራዊ ማድረግ መቻል አለብን። የመጀመሪያው ፌዝ ነው የሚታይ። ይህንን ተግባራዊ ለማድረግ ደግሞ በእውነት ዜና ሁላችንም ሰምተናል። ከአዲስ አበባ ያሉ ትላልቅ ሆስፒታሎች በጦርነቱ የተጎዱ ቦታዎችን ሆስፒታል ጥቁር አንበሳ አንዱን፣ ጳውሎስ አንዱን እየተባለ ዜና ሰምተናል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ያቀረቡትን ሪፖርት ሰምተናል። እና በእውነት በዚህ መልክ ስራዎች እንዲካሄዱ መደረጉ ትልቅ ነገር ነው። ትልቁ ምሳሌ ዛሬ ገና የሚከበርበት ላሊበላ ነው። ኤርፖርቱን እንዴት እንዳወደሙ ታይተናል። በአጭር ጊዜ ውስጥ መልሶ ገንብቶ ለጊዜያዊ በረራነትም ቢሆን አድርጎ በዓሉን እዛ ማክበር
መጀመሪያ መሰራት ያለበት እንደዚህ አጣዳፊ የሆኑ ነገሮች ናቸው ልልፈልገ እንጂ ፕሮፌሰሩ ያሉት ነገር ውይይት አስፈልገውም ለማለት ፈልጋለም። የፈረሱትን ህንፃዎች ቶሎ ለመገንባት ህዝቡን አስቸኳይ እርዳታ መስጠት ነው። ግን የጠፋውን ህይወት መመለስ አንችልም። የተደፈሩ ሴቶች ስለ ልቦና በትክክል ህክምና ያስፈልገዋል። አሁን በአጭር ጊዜ የምናደርገው ነገር አለ። በታሪክ በጦርነት ውስጥ የማይገባ ልዩ ክፋት የተሞላበት በተለይ በአማራና በትግራይ ህዝብ መካከል በሁለት ወንድማማቾች መካከል ፍጹም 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 ታይቶ የማይታወቅ ጥላቻ ጥግ የደረሰውን ነገር እኛ እንደ አንድ ኢትዮጵያ አብረን መኖር አለብን። አብረን እንኖራለን። አብረን ለመኖር ደግሞ ይሄንን ነገር እንዴት እናደርጋለን የሚለው እኔ ከአስቸኳይ እርዳታ ጎን ዶክመንቴሽን ያስፈልጋል። አንድ ኮሚሽን ተቋቁሞ ይሄ ኮሚሽን ዶክመንት ማድረግ መቻላል። እያንዳንዱን መዘገብ አለበት፣ በአካል በድምፅ የወደመውን ንብረት በሙሉ። ይህንን ወደ ሁለተኛ ዓለም ጦርነት ከኢትዮጵያ ጋር ሎሚና ብርቱካን አንድ አይደሉ፣ እኩልም ባይሆን አመዛዝኜ ምሳሌ መስጠት እሞክራለሁ። መጨረሻ ላይ መደረግ ያለበት አሁን በጦርነት የተጎዱ ነገሮችን ዶክመንቴሽን ሳይኖር መሰብሰብ አያስፈልግም፣ መልሶ ግንባታ አያስፈልግም። እኛ ትውልድን ማስተማር መቻል አለብን። የተደፈሩ ሴቶች ቃለ መጠየቅ መደረግ አለባቸው። የተደፈሩ መነኩሴዎች ቃለ መጠየቅ መደረግ አለባቸው። የወደሙ ሆስፒታሎች እና የተጸዳዱበት ምግብ ትሪ ሳይቀር በሙሉ ዶክመንት ተደርጎ ያ ሁለተኛ ዓለም ጦርነት በኋላ ጀርመን እንዴት አድርጎ ችግሮቹን ለትውልድ እንደፈታ ምሳሌውን በኋላ እናገራለሁ። ያ ዶክመንቴሽን በአስቸኳይ እንፈልጋለን። ይሄ ነገር መጥፋት የለበትም። እነዚህ ነገሮች እንትናቸው ምንድን ነው፣ ፈለጋቸው መጥፋት የለበትም። በመልሶ ግንባታ ምክንያት አብሶሉት መጀመሪያ ይሄ ነው መደረግ ያለበት። ቀጥሎ ህዝቡ ተመልሶ ወደ ቀዬው ሲመለስ አሁንም ስጋት እንዳይመጣበት የመከላከያ ኃይሉና ፖለቲከኞች፣ የህግ አዋቂዎች፣ የአካባቢው ወጣት መልሶ ማስታጠቅ አለባቸው። ባለፈው የተሰራውን ስህተት አይተናል። መልሶ አስታጥቀው እንደ እሳት አደጋ የሆነ ችግር ቢፈጠር ወጣቱ አካባቢውን እንዲጠብቅ አቅም መስጠት መቻል አለባቸው። ይሄ ህዝቡን መልሶ ከማቋቋሙ ጋር ከመጀመሪያ ፌዝ ጋር የሚሄድ ነገር ብዬ ነው እኔ የምወስደው። ከዛ ቀጥሎ የፈረሱ ከተሞቻችን እንደ ሁለተኛ ዓለም ጦርነት እንደ ቫርሻው፣ እንደ በርሊን፣ እንደ ፓሪስ ረጃጅም ህንፃዎች ሳይሆኑ ትንንሽ ህንፃዎች ናቸው። እነሱም በአይሮፕላን እና በቢ-52 በትልልቅ እንትኖች የተደበደቡ አይደሉም። ያ ስለዚህ እኛ ማሰብ ያለብን ምንድን ነው፣ እነዚህ ይሄ አጋጣሚ በመጠቀም የከተሞች አሰፋፈር፣ የመንገድ፣ የውሃ ፍሳሽ፣ የመስሪያ ቤቶች፣ የመኖሪያ ቤቶች እንዴት አድርገን ነው ወልዲያን ወደፊት መገንባት ካለብን፣ ደሴን መገንባት ካለብን፣ አጣዬን ትንንሽ ከተሞች መገንባት ካለብን፣ ወደፊት ታሳቢ ያደረገ ኢትዮጵያ እርግጠኛ ነኝ ብዙ መሐንዲሶች አሏት። አንድ የመሐንዲስ ኮሚቴ ተቋቁሞ የተለያዩ ግሩፕ በዛ ላይ ኮንሰፕቱን ማቅረብ አለበት። የመልሶ ግንባታ ዲዛይኖች ይሄ ሁለተኛ ፌዝ ነው። ተረጋግቶ በኮሚሽን ደረጃ ጎን ለጎን ለህዝቡ የዕለት ህይወቱን ህክምናው ምግቡን ከሰጠን በኋላ በጎን ግን ኢትዮጵያ ውስጥ ያሉ መሐንዲሶች አሉ፣ የመልሶ ግንባታውን ኮንሰፕት ያቅርቡ ከተሞቹ። ጎን ለጎን መንግስት መልሶ ለመገንባት የሚያስፈልገውን አቅም ሀገራዊ በሆነ መልኩ አንቀሳቅሶ አንድ ሀገራዊ ማርሻል ፕላን ብለው አሜሪካ ሁለተኛ ዓለም ጦርነት ጀርመን ረድታለች፣ እኛ ኢትዮጵያን እንረዳለን። ግን ሀገራዊ ሆኖ ማዕከላዊ ሆኖ ምንም ነገር ሳይሸራረፍ ለመልሶ ግንባታ የሚውልበትን የሚቆጣጠር አንድ ራሱን የቻለ አካል ኖሮ የሚያሰባስብበትን ነገር ቢያደርግ ጥሩ ነው። ከዛ ይሄንን በረዥም ጊዜ ውስጥ 7 ዞኖች በጦርነቱ መስመር ላይ ያሉ ነገም ችግር ቢመጣ እነሱን ስለሚገጥ እነሱን በተረጋጋ መልኩ መገንባት አለብን። ወደ ፕሮፌሰሩ ጥያቄ በመጣ ፕሮፌሰር በላቸው ሀሳብ ጋር በመጣበት ጊዜ ልክ ነው። ኢትዮጵያ ውስጥ ከ60ዎቹ ጀምሮ የነበረው የማርክሲስት አይዲዮሎጂ እስካሁን ተከትሎናል። መሬት ለወራሹ ተባለ ጥሩ፣ እንደገና አብዮት ተባለ፣ ሶሻሊዝም ተባለ። ዞረን ዞረን መጨረሻ ላይ የምላረፍን እኛ ውበታችንን አማራ፣ እኔ እናቴ ኦሮሞ ነች፣ አባቴ አማራ ነው። ንጹህ ኦሮሞ አይደለም፣ ንጹህ አማራ አይደለም፣ ንጹህ ትግራይ አይደለም። የትግራይ ፓርቲ አባል ለመሆን እኮ እናት አባት ትግሬ መሆን ነበረበት። ይህንን ታውቃላችሁ።
ይህንን ፍጹም የሆነ በብሔረሰብ ላይ የተመሰረተ የክፍለ ዘመኑን የማይመጥን ፖለቲካ መጨረሻው ጥግ ምን እንደሆነ አሁን በአማራና በአፋር ክልል የተደረገው ጦርነትን አይተናል። የኢትዮጵያ ብሔር ብሔረሰቦች ቋንቋ አይናገር ራሱን በራሱ አያስተዳድር ያለ የለም። ይሄ መብታቸው ነው፣ የተፈጥሮ መብታቸው ነው፣ የዓለም አቀፍ ሕግ መብታቸው ነው። ይህንን የብሔረሰብ ልዩነትን ግን የጥቅም ማግኛ፣ የኢኮኖሚ ማካበጃ፣ የመሰብሰቢያ፣ የበላይነት ማግኛ አንተ መጤነ ብለን ማኒፑሌት ዳርገን እኔ ትዝ ይለኛል ምናልባት ከርእሴ እንዳልወጣ እንጂ ዶክተሪያል የዶክትሬት ዲግሪ ስከላከል 7 ፕሮፌሰሮች ቁጭ ብለው በዓለም አቀፍ ደረጃ ብዙ ጊዜ የሚነገረው የብሔረሰቦች ግጭት ተብሎ ይነገራል። ቃላት ቫሊዩ ትራንስፖርት ስለሚያደርጉ ነው። ቃላት እሴትን ትራንስፖርት ስለሚያደርጉ ነው። እና የመጀመሪያው ቴዘኔ የብሔረሰብ ግጭት የለም፣ ብሔረሰባዊ የተደረገ ግጭት ነው ያለው ማለት ናቹራሊ በተፈጥሮ የብሔረሰብ ግጭት የለም። እናንተ የምታወሩ ስለ ብሔረሰብ ግጭት ነው። እኔ ደግሞ ይህም ብለው ብሔረሰባዊ የተደረገ ግጭት ነው ያለው። ፕሮፌሰሮቹ ምንድን ነው የሚያወራው ነው ያሉ። ኦኬ ሌት ሚ ጀስቲፋይ ኢት፣ ጊዜ ስጠኝ፣ እኔ ለምን እንዲህ እንዳልኩ አስረዳለሁ። ላሜ ቦራ አይደለም የማወራው፣ ከብዙ ብሔረሰብ ያለበት አገር ነው የመጣሁት። እዛ ሄጄ በቦታ ላይ ዳታ ሰብስቤ ነው የመጣሁት። ከዛ ውጭ ደግሞ እዛች ሀገር ውስጥ በአስተዳደርም በሚሊቴሪም እያንዳንዱ ቦታ ሄጄ ህዝቡን እና ኑሮን የማየት እድል አጋጥሞኛል። እና እኔ ለእናንተ የተሻለ እውቀት የሚሰጥበት ጊዜ ጀስቲፋይድ አድርጌ ነው። ብሔረሰባዊ የተደረገ ግጭት እንጂ በተፈጥሮ ደማችን ውስጥ አማራና ትግሬ ይጣላ የሚል ፈረንሳይና ጀርመን ይጣላ የሚል ደም ውስጥ የለም። አዞ እኛም ኢትዮጵያ ውስጥ ይሄንን ለሪሶርስ የሚደረግ ኮምፒቲሽን ይሄንን ለኢኮኖሚ ለአቅም ግንባታ የሚደረገውን የኤሊቶች የአመራሮች ኮምፒቲሽን መጨረሻ ህዝቡ ጋር ደርሶ የትግራይ ህዝብም ተጠቀመ። አሮጊቶች እናቴን የሚመሳስሉ ለምሳሌ ማና እናቴ፣ እነዛ አሮጊቶች ምን አገኙ ከጁንታ 7 ፎቅ ካለው አዲስ አበባ ጁንታ ጋር 20-30% የቲፒኤልኤፍ አባላት የትግራይ ህዝብ ላይ ያደረሱትን መዓት ይወት። ይሄ ከብሔረሰብ ግጭት ጋር የሚመሳል ጦርነቱ ችግሩን ብሔረሰባዊ አድርገው ጥቂት ግሩፖች የሚበለጽጉበት ይሆን። ይሄንን እኛ ከዓለም ታሪክ ማንበብ የለብን። ይሄንን ባለፈው 30 ዓመት ኢትዮጵያ ውስጥ በአይን ያየን። ስለዚህ ፕሮፌሰር በራቸው አሉት ልክ ነው። ይሄንን ግን ልጅ ልጅ ነው ብለን በስሙ ጠርተን ከመልሶ ግንባታ ጋር ሳናገናኘው መጀመሪያ ህዝባችን እናቋቁም፣ መልሶ እንደገና መጥቶ ወረውት እንዳይደፍሩት የሚሆንበት ሁኔታ እናመቻች፣ የትግራይንም ህዝብ ከዚህ ክፉ ሰው ሽማግሌዎች አስተሳሰብ አጥርተን እነሱም የራሳቸውን ህይወት የሚኖርበትን እናስተካክል። ከዛ በኋላ ግን ለኢትዮጵያ ትልቅ ምልክት ስለሰጠ ይሄ ጦርነት ከዚህ ችግር የምንወጣበትን ቁጭ ብለን ምንም ሳንደብ ሙታንትና ካኔተራችንን አውልቀን ምናልባት በሀሳብ ደረጃ ሁሉን ግልጥልጥ አድርገን ፍርጥርጥ አድርገን ማውጣት አለብን እንጂ ይሄንን አይ እኔ በብሔረሰብ እንዳልናገር ተደርግ ያለው ይሄ ትላንትና በነበረው ነገር እንደ ይሄ የሚያዋጣ ነው ይመስለኝ። ጀርመን እንዴት ችግሩን ፈታ? ይቅርታ አስረዝሚያል። ጀርመን ከሁለተኛ ዓለም ጦርነት በኋላ ተሸናፊ ስለነበረ ሀያላን አገሮች አራቶቹ አሜሪካ፣ ፈረንሳይ፣ እንግሊዝ እና ራሻ ለጀርመን ህዝብ እድል እንስጠው ነው ያሉት። የምንሰጠው እድል አንድ ዲሞክራሲን ይለማመድ ከሌላ ሰው ጋር እንዲኖር፣ ሁለተኛ ለመልሶ ግንባታ እድል እንስጠው ራሱን በራሱ እንዲገነባው መልሶ እድል እንስጠው፣ ለዚህ ደግሞ ገንዘብ እንስጠው፣ የአመክሮ ጊዜ እንስጠው ነው። እንደ ህዝብ አጥፍቷል። በጅምላ ግን ይህንን ህዝብ ሁሉ ወስደን ፍርድ ቤት አቅርበን መወሰን ስለማንችል ሲምቦሊክ ምልክት የሆኑትን ትላልቅ ጁንታዎቹን እንበለው በዘመኑ አነጋገር ኑረንበርጋ ፕሮሰስ ላይ አቅርበን በምንም ተአምር ከህግ ፊት ማምለጥ እንደማይቻል እናሳይ። ነገር ግን ይሄ ጀሌውንና ወንጀልም የፈጸመውን በአመክሮ እንለፈው፣ እቺን ሀገር መልሶ ይገንቡ ብሎ ለጀርመን ህዝብ እድል ሰጡት። ወደ እኛ ጋር በምንመጣበት ጊዜ እኩል አይደለም። ፍጹም ህንፃዎቹ ሁሉ አፈሮ ነው። ከአፈር ነው መልሶ ከረሜላ ያደረገው የጀርመን ህዝብ አገሩን መልሶ የገነባ። ይሄን ሊገነባ የቻለበት ምክንያት ደግሞ መጀመሪያውኑ ቀበሌዎችና ወረዳዎች ህገ መንግስትን መሰረት ያደረገ የራስ በራስ አስተዳደር ከ200 ዓመት በላይ
سريع سدد ده بمهونو لك ملسو جنباتها بميمات عبد جزي كذيك عدم ينبرون ما برانا ما تفابي كامان كاتنو يا عقم قد داخلان بستك إنياجن اندي اينات مسارت سلالي لن عندو سيمتا يراسونا ساب سيادن عندو سيمتا يراسونا ساب سيادن عند ما اكلاي كونسنس لاي درسن اندي اني تدادر بلاي كتاتش جمرة ودلاي سلال جنبان عند نگر بميفرس بد جزي كيتن دمين جمروهم اناكم هنس اون كزين جمر كزين جمر ودفيت يودفيتون ادغا تاسابي نادرق انادرق لزي هلو جزي سلم ما اسفلك انين دبلو لا ساتر بهولت فيز ما يدع لبت يما جمرو لازب تدراش مونا لبت كمنا من عمنو قطلوغن بترقا قامن قد كتموچن زمناوي ادرقو لو دفيتن بمي قطل ملكو مهندسوش تنقاق روبت جنزب تسباسبو انزي بطورنت تقدو بوتاوچن انقنبا كزيلاي من النمار عندنا. إتوبيا إنديت ما قتل على باتي ملون. إيه هجراوي يمقبيا بكميشن من البات بولت بسوس تعمل تشتي مفتاح تجرا على ميكرتا. سلنا بونا تجرا درس باتن سو بسوس تعرف تعمل تشتي مفتاح على. جرمن زهري كسبع عمت بوالا. عوني منازي أم ملك هكت يلا تشوفه تشالو. سلزي إتوبيا وست بزي ببيرة سبلا يتمس رتة بوليتيكا. بيرة سب من كاتر اللي بير إني إني الناتين على نفتم إني أباتين على التلام الناتين على التلام يا هذا اللي بتياكوا مع الناتن لإقonomي لقلة كم سبال إندملايا تتكمو يتدرجوا نجار كإثيوبيا أست إندبام باو هاي من زجاجة إيه رجيم زي ده سلام بفج بدم دوكيمنت تدرجوا مواجهة لبني مثلاً يعني كذا أشي نعم سجن علينا على ليلته من دلما استطاع دكتور زكي بعد هي تلاقي هي دوبات ناندو أو كدكتور لما أنا سوكنا كرنا برا بدم ببتت أنا بتدرج ملكو ملسو جنب بعده مكيد بشار على بتر بتلي ماتيريالي هونو مسألة تلماتي هونو منقدو تمر بيتوتين أو أتقام أتوري منقست ما مقل جاء أو جهز مقل جاء أو ملسو سجنابو ችግራቸውን ምን ነው ጉዳዩን እንደ መልካም አጋጣሚ በመውሰድ የትናንት የነበሩባቸውን ችግሮች በቀረፈ መልኩ ነገን ባየ መልኩ መልሰው መገንባት መቻል አለባቸው የሚል እንት ነው ችግሩ ስጋቱ ምንድነው ባልተናበበ መልኩ የሚደረገው በተበታተሰ መልኩ የሚደረገው በዘመቻ መልኩ የሚደረገው መልሶ ግንባታ ወዴት ድረስ ያዘልቃል የሚለው ስጋት አለና ይሄንን በተናበበ በተደራጀ የነገን ባየ መልኩ እንዴት አርገው መልሰው ግንባታው መከናወን ይቻላል እምቅ አቅማችን ይሄ ፖቴንሻል እንትናችን ይሄ መልሶ ለመገንባት የሚያስችል እምቁ አቅም ምንድነው አንድ ሁለት ተብሎ ሊጠቀስ የሚችል አቅማችን ያለው ምን ላይ ነው የሚለው ዶክተር ጸጋዬ ይሄድባችሁ እሺ አመሰግናለሁ ፕሮፌሰር በላቸውም ዶክተር ለማም ያሏቸው ነገሮች እኔም ቀደም ያልኩት ላይ ዋናው አሁን የተበታተሰው ነገር የተለያዩ ነገሮችን ሊያቀናጅ የሚችል አንድ ኮሚሽን ወይም ባለስልጣን መስራ ቤት ያስፈልጋል የተገደበ ራሱን ሊያፈርስ የሚችል ያ በጣም አስፈላጊ ነው እንደ ጋርድ አሁን ለምሳሌ ጋርድን በተመለከተ ታላቁ ዳሴ ግድብን ገቢዎችን የሚያሰባስብ ራሱን የቻለ በአንድ የባለስልጣን መስሪያ ቤት እንዳለ ሁሉ እንደዛ አይነት መቋቋም ያስፈልጋል ትራንስፓረንት የሆነ ትይዩ የሆነ ሊመረመር ኦዲት ሊደረግ የሚችል በዚህ አይነት መልኩ ሊሰራ የሚችል መስሪያ ቤቶች ዋናው እሱ ነው ይሄ የአጭር ጊዜ ሳይሆን ለረጅም ጊዜ ለ3 አመት ለ4 አመት ጊዜ የሜድ ያለበት መልሶ ግንባታው ማለት ነው እመቃቅምን በተመለከተ እንግዲህ ያው እንደምናቀውኛ ከፍተኛ የሆነ ሂማን ሪሶርስ የሰው ኃይል አለን የማምረት የሚችል ከፍተኛ የሆነ የወጣት ኃይል አለ 2/3ኛው እሱ ነው ከቅርብ ጊዜ ደግሞ አሁን በዚህ በጦርነቱ የተነሳ ያደገ መጣ ከፍተኛ የሆነ የመተባበር አንድነት የመሆን ስሜት ነገሮችን የመፍጠር ለኢትዮጵያ የመኖር የመስራት ፍላጎቶች ስላሉ ያንን ፖቴንሻል ሳይቀዘቅዝ መጠቀም ይቻላል ኢትዮጵያ እንደምናውቀው ከፍተኛ የሆነ የተፈጠረ ሀብት ያለ ያልተጠቀምንበት እዛ ላይ ያን ላይ ከፍተኛ ሁኔታ መስራት ያስፈልጋል ምርቶችን የምርት ብዛትነት መፍጠር ያስፈልጋል በአንድ በተወሰኑ ምርቶች ላይ ብቻ ሳይሆን የተለያዩ ነገሮችን የማምረት በተቻለ መጠን ኢምፖርትን የምንቀንስበት ያው እየተሰራ ያለበት ነው ኢምፖርት ሰብስቲቲዩሽን የሚባለው ግን ዝም ብሎ በቃል ደረጃ ሳይሆን እዛ ላይ በመርት ብዛትነት ነው ያንን መቀየር የምንችለው ከጎረቤት ሀገሮች ጋር ምናረጋቸው ግንኙነቶች በማጠናከር ነው አሜሪካ ከአጓ ኢትዮጵያን ብታስወጣም ይሄ የሚያደሰው ጫና ይኖራል ግን ያ 100 ሚሊዮን ነው የምናጣው
ግን ያንን ኮምፐንሴት ልናደርግበት የምንችል አሁን ከቻይናዎች ጋር የተደረገ ግንኙነት አለ። ያንን ማጠናከር ያስፈልጋል። እንደ ጀርመን፣ እንደ ሌሎች የአውሮፓ ሀገሮች ወይም ሌሎች ሀገሮች ጋር ለኢትዮጵያ መልካም አመለካከት ያላቸው ከእነሱ ጋር ጠንካራ የሆነ ግንኙነት በኢኮኖሚ ደረጃ ማድረግ አስፈላጊ ይመስለኛል። ኢትዮጵያ በአፍሪካ ከፍተኛ ተሰሚነት አላት። በአፍሪካ በቀንዱም ከፍተኛ ስትራቴጂ ያላት የያዘች ቦታ ነች። ያም አንዱ ምቅ ኃይላችን ይሆናል ብዬ እገምታለሁ። አውራ ኢኮኖሚ የሆኑት አየር መንገዳችን ለምሳሌ ከፍተኛ የሆነ ምቅ ኃይላችን ነው። ያንን ተጠናክሮ በቀጠናው ላይ ኢኮኖሚውን ሊያጠናክር የሚችል ይመስለኛል። እንዳልኩትኝ እንግዲህ እኛ ሁለት ሶስተኛው በግብርና የሚኖር ሰው ነው። ግብርና ተኮር የሆነ ኢኮኖሚ ነው ያለን እና በዛ በተጨማሪ ደግሞ የአንደርግራውንድ ኢኮኖሚ የሚባለው ጥላ ኢኮኖሚው ደግሞ እንደምናውቀው 70-80% የሚሆነው ግብር የማይከፍል መንግስት የማያውቀው ነው። በብዛታውን ለመንግስት ግብር አንድ ሰው የንግድ ድርጅት ወይም ተቀጣሪ ካልሆነ በስተቀር በቀጥታ የሚያገኘውን ይህንን ያህል ሰርቻለሁ በግሌ ብሎ እኛ አሁን እዚህ በየአመቱ እንደምን ከመንግስት ስራ በተጨማሪ ሌላ ነገር ስታደርግ ካደረክም ያንን ግብር መክፈል ይኖርብሃል እና የግብር ሲስቴም ላይ በጣም ተጠንቅሮ መሰራት አለበት። በእነዚህ አካባቢዎች በተጎዱት አካባቢዎች ደግሞ የድጎማ ስርዓቶች ያስፈልጋሉ። የተወሰኑ የስራ ሂደቶችን መደጎም ያስፈልጋል። የሴፍቲኔት ፕሮግራሞች ድሮም ነበሩ፣ እኛ በዚህ የታወቅነን። ያንን ማጠናከር ያስፈልጋል። ዋናው ምግብ ሰው የሚበላውን ካገኘ መተማመን ይፈጥራል። በመንግስትም በሀገሩም ላይ መተማመን የሚኖረው መጀመሪያ ምግብ ሲያገኝ ነው። የዛ ላይ በከፍተኛ ሁኔታ ያ እንዲዳረስ ማድረግ ተገቢ ይመስለኛል። እና እንግዲህ ቅድም እንዳልነው ማዕከላዊ የሆነ ተቋም በአስቸኳይ መገንባት ያስፈልጋል። ዶክተር ለማም ያነሱት አለ፣ ከተሞችን ስንገነባ እንዲያውም እንደ አዲስ ኦፖርቹኒቲ አይተን ሀ ብለን ለመጀመር ከተሞችን ከዜሮ ለመጀመር። እዚህ እኮ እንዲያውም አሁን አዳዲስ ከተሞች የሚገነቡበት ጊዜ ነው። የድሮዎቹም ካላቸው አሁን ይሄ ስማርት ሲቲ የሚባሉት እየተገነቡ ያሉበት ዘመን ስለሆነ ከዛ በመነሳት ልንገነባ የምንችልባቸውን ሁኔታዎች መፍጠር ያስፈልጋል። እንግዲህ እህትማማችነት መፍጠር ለምሳሌ ያህል አንድ 10 ሆስፒታሎች ከጥቅም ውጭ ከሆኑ እነዚህን 10 ሆስፒታሎች ሊደጉሙ የሚችሉ 10 ወይ ጀርመን ወይ ፈረንሳይ ወይ አሜሪካ ያሉ ሆስፒታሎች ጋር ግንኙነት ማድረግ፣ ዩኒቨርሲቲዎች ከተጎዱ ወልዲያ ዩኒቨርሲቲ ከአንድ የሆነ ዩኒቨርሲቲ ጋር ግንኙነት ይኖረዋል ብዬ ገምታለሁ። ወይም ካልኖረውም ግንኙነት የከተሞች የትማማች እንደሚባል ሁሉ በኢንዱስትሪ ደረጃ በተፈረሱ ተቋማቶች ደረጃ እህትማማችነትን መፍጠር የሚችል ፖቴንሻል መፍጠር የሚያስፈልግ ይመስለኛል። ሌላው ደግሞ ለመጠቅለል ያህል የኢንዱስትሪ ፓርኮች በብዛት እየተሰሩ ያለበት ነው። ይህም አንድ ፖቴንሻል ይመስለኛል። አማራጭ ምርቶችን አማራጭ ኢንቨስተሮችን ለመሳብ በእርግጥ በጦርነት ሰዓት በምንገኝበት ሰዓት ኢንቨስት ለማድረግ ቀላል ነገር አይደለም። ያሁን እንደምናየው ዳታዎችም እንደሚያሳዩት ቀጠናው ሆርን ኦፍ አፍሪካ የኢንቨስትመንት እንቅስቃሴው እንደቀነሰ ነው የሚያሳየው። ያ ቢሆንም ግን ኢንቨስተሮች ወይም የቢዝነስ ሰዎች ሪስክ ይወዳሉ እና በዚህ ሰዓት ሪስክ ወስዶ ኢንቨስት ለማድረግ የሚፈልግም አይጠፋም፣ ምክንያቱም አመቺ ሁኔታዎች ሊኖሩለት ስለሚችሉ እና እነዚህን የመሳብ ስራ ላይ መሰማራት አስፈላጊ ይመስለኛል። አብዛኛውን ግን ሁለቱም የጠቀሱት ነው እና ይኸው ይበቃል ብዬ ገምታለሁ። ምናልባት ዶክተር ጸጋዬ ነው ከንትን ከንዶ በዚሁ አንድ ነገር ጨምረው ወደ ፕሮፌሰር ብላቸው ሄዳለሁ። የዚህ እንትን የዚህ በዚህ እንትን ላይ ተለይተው ሊታወቁ የሚችሉ ስቴክሆልደርስ የሚባል ድርሻዎች ላይ ከዲያስፖራው የሚጠበቀው፣ ከህዝቡ የሚጠበቀው፣ ከመንግስት የሚጠበቀው እንደችን ላይ በዛው ምክረ ሀሳብ አግኝቶ በኋላ ሊኖረን የሚችለውን ጊዜ ለመቆጠብ ነው። ዶክተር ጸጋዬ ጥሩ ጥሩ። መልካም መልካም። ይሄ በውጭ ምኖር ኢትዮጵያ እኔ ቃሉን ደጋግሜ ነው የምለው፣ አልቀበለውም። ዲያስፖራ የምንባለው እኛን ማለት ነው። ማለት ዲያስፖራ ማለት ካየ ነው የእድገት ካታሊስት ነው። ሁልጊዜ በዓለም ታሪክ ውስጥ ካየ ነው እድገቶችን የሚያመጣው አብዛኛው እውቀት በማሸጋገር ነው። አሁን ደግሞ የምናውቀው የፋይናንስ የገንዘብ ሪሚተንስ ነው። 4.7 ቢሊየን በዓመት ይልካል። አሁን እንዲያውም ጨምሯል ባለው ሁኔታ እና በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ መልኩ ተባብሮ በየቦታው አሁን እኔ እዚህ ጀርመን ሳይ በጣም ይገርመኛል።
የሚያደርጉት እንቅስቃሴ እንግዲህ ያው ዶክተር ለማም በጣም እዚህ ላይ እንደሚሳተፉ አውቃለሁኝ። ብዙ ነገሮች ነው ጊዜያቸው መስዋዕትነት በማድረግ እየለፉ ያሉት ገንዘብ በመላክ እና ዋናው እዚህ ላይ የዲያስፖራ የሚባለው በቀጥታ ገንዘብ በመላክ የብላክ ማርኬቱን በማድረግ ከፍተኛ ሚና የሚጫወት ይመስለኛል። ዲያስፖራ አሁን እዚህ ላይ ገንዘብ ብቻ መላክ አይደለም፣ ምክንያቱም የተገደበ ገንዘብ ሊሚት ነው ያለው። አሁን 3000 ብር የሚያገኝ ሰው 2000 ብር ሊሰጥ አይችልም፣ መኖር ኤግዚስት ማድረግ አይችልም። ስለዚህ ምክንያታዊ የሆነ ሁኔታዎች መፈጠር አለባቸው። ያ ማለት ገንዘቡን ልኮ ገንዘብ ሊያገኝ የሚችልበት ሁኔታዎች፣ የወደሙ ቦታዎች ካሉ የወደሙ ኢንዱስትሪዎች ካሉ እዛ ኢንዱስትሪዎች ውስጥ ሊሳተፍ የሚችልበት፣ ኢንቨስት ሊያደርግ የሚችልበት፣ ስቴክሆልደር ሊሆን የሚችልበት፣ እዛ ላይ ገንዘብ ቢያፈስ ያ ገንዘብ ተመልሶ ሊመጣለት የሚችል፣ አስፈላጊ ከሆነ የመልሶ ማቋቋሚያ ቦንድ ተብሎ ተዘጋጅቶ እንደዚህ አይነት ቦንዶች ሊቀርቡ የሚችሉበት፣ ኢትዮጵያ ይህንን ነገር አልፋ ከ5 ከ10 ዓመት በኋላ በከፍተኛ ደረጃ ላይ የምትገኝ ከሆነ ከዛ በጥፍ ሊያገኝ ይችላል። እነዚህ ነገሮች ሲያስፈልጉ እኛ አብዛኛው የምናወራው ሬሚተንስ ስንል የገንዘብ ሬሚተንስ ነው እና ከዛ አልፈን የሶሻል ሬሚተንስ ላይ በማተኮር የእውቀት ሽግግሮች ላይ የኢትዮጵያን ምስል ሊገነቡ የሚችሉ ስራዎች ላይ በመሳተፍ እሴቶችን በማሸጋገር ኢንቨስተሮችን ከዚህ አምጥተን ወደ ኢትዮጵያ እንዲመጡ በማድረግ ቅድም እንዳልኩትኝ የፈረንሳይ መንግስት ለኢትዮጵያ 100 ሚሊዮን ዩሮ ቢሰጥ፣ የጀርመን መንግስት 120 ሚሊዮን ዩሮ ቢሰጥ፣ በዚህ የኦስትሪያ መንግስት 100 ሚሊዮን ዩሮ ቢሰጥ ትልቅ ነገር ነው። ይህንን ማድረግ የምንችለው ደግሞ እኛ ይመስለኛል እና በዚህ ላይ ብናተኩር በተቀናጀ መልኩ የዲያስፖራን በተመለከተ ይመስለኛል። ያ ተጨማሪ እንደሆነ የእኛን ዲያስፖራ የምንባለውም የኢትዮጵያ ሕዝብ እና የኢትዮጵያ መንግስትም እንዲረዳን እንፈልጋለሁ። አሁን ጥሩ ነው ሆም ካሚንግ የተባለው፣ በዛን መጠን ግን እንዴት እንደሆን እንዴት እንደምንኖር እኛም በኢትዮጵያ የፖለቲካ ምህዳር ውስጥ የኢኮኖሚ ምህዳር ውስጥ መሳተፍ እንደምንፈልግ ስልንሳተፍ ስንል አይ እናንተን አይመለከታችሁም የሚለው ቃል መሰረዝ እንዳለበት እንደዚህ አይነት ነገሮች አስፈላጊ ይመስለኛል። እኛም በሙሉ ልባችን በቋሚነት ሀገራችንን መርዳት እንድንችል ይመስለኛል። በመንግስት በኩል ካየነው ማቀናጀት ዋናው ነገር ነው። የማዕከላዊ ተቋማትን መፍጠር፣ ምክክሮችን አሁን የምክክር ኮሚሽን ይመሰረታል። እዛ ላይ ያንን በትክክል መስራት ይሄ ሜዞ አሁን ማይክሮ ኢኮኖሚክስ ማክሮ ኢኮኖሚክስ የሚባል አለ። በማክሎ ደግሞ ሜዞ ኢኮኖሚክስ የሚባለው አለ። ሜዞ ማለት ይሄ ኢንስቲትዩሽን በኢንስቲትዩሽን ላይ ያለው ስቴክሆልደሮችን ማለት ነው። በኢንስቲትዩሽን ውስጥ የሚቀመጡትን ሰዎች ኢንስቲትዩሽን ብቻውን አስቀምጦ ያንን በድሮ አስተሳሰብ ሲስተም የሚሰሩ ሰዎች እዛ ከተቀመጡ ያው ምንም ለውጥ የለውም ማለት ነው። እና እዛ ላይ ለውጥ ማምጣት የሚያስፈልግ ይመስለኛል። የዋጋ ንረትን መቆጣጠር ያስፈልጋል። ብዙ መቆጣጠር፣ ማገድ፣ መቅጣት አስፈላጊ ይመስለኛል። እንደ ኢትዮጵያ ብዙ በዋጋ ንረት አቢዩዝ የሚደረግበት ነገር የለም። በትንሹ ነገር አሁንም ብዙ የዋጋ ንረቶች ሊኖሩ ይችላሉ። የማክሮ ኢኮኖሚውን ማጠናከር ዋናው ድርሻ ይመስለኛል። ማረጋጋት እና ይህንን ጦርነቱን መጨረስ የመንግስት ድርሻ ይመስለኛል። ባለሀብቶች እንግዲህ በአካባቢው ኢንቨስት ማድረግ ነው ዋናው። የስራ እድል መፍጠር እና አዳዲስ ሀሳቦችን ይዞ መገኘት የባለድርሻዎች የባለሀብቶች እንደገና ሎንግ ተርም ማሰብ፣ በአጭር ጊዜ ብቻ ሀብት ላግኝ ሳይሆን አሁን ኢንቨስት አድርጌ ከስሬም ቢሆን ከ5 ዓመት ከ10 ዓመት በኋላ ላግኝ የሚል አስተሳሰብ ያስፈልጋል። ዜጎችን በተመለከተ መተባበር ያስፈልጋል። የበጎ ፈቃደኝነት እንደ ድሮ የእድገት በህብረት ዘመቻ ብሔራዊ ውትድርና እንኳን ባይሆን ሂዶ ሰው ሊያገለግል የሚችል በዚህ ጀርመን የምናየው ነው። 8 ወር ሂዶ ያገለግላል ወይም 2-3 ወር ሂዶ አንድ ሰው ያገለግላል። እንደዚህ አይነት ነገሮች ማድረግ፣ የአስተሳሰብ ለውጥን መዘጋጀት፣ እነዚህ ኮንስፓይረሲ የሴራ ቲዎሪዎች መራቅ፣ ሚስቴክ ካልቸር በስህተት የመሻሻል ባህልን መቀበል፣ ነገሮችን ሳይሰነጥቁ በቀጥታ ትራንስፓረንት በሆኑ መልኩ መልካም ጎንን ለማየት መፈለግ፣ ይሄ ከኢትዮጵያ ሕዝብ በተለይ የውቅር ሀሳብ ላይ መሻሻል እንዲመጣ ነው የኔ እንግዲህ እዚህ ላይ የምፈልገው የምመኘው። በዚሁ ላውቀው። እሺ፣ አመሰግናለሁ ዶክተር ጸጋዬ። ፕሮፌሰር በላቸው ደርሶ ልምጣና ቅድም ያነሳናቸውን ከነ ዶክተር ጸጋዬ ጋር ያነሳናቸው ጥያቄዎች ላይ እንቆይና በእርሶም እይታ እምቅ አቅሞቻችን ምንድን ነው? በሌላ በኩል የምሁራን ሚና ደግሞ ሊኖር ይገባል ብዬ አምናለሁ።
በተለይ በተለይ በጣም ጉዳዩ የሚመለከታቸው ከመሰረተ ልማት ጋር የተያያዙ ምሁራን፣ ከፖለቲካ ሳይንስ ጋር የተያያዙ ምሁራን፣ ከችግር ከግጭት አፈታት ጋር የተያያዙ ምሁራን፣ ከስነ ልቦና ጋር ተጓዳኝነት ያላቸው እንደ ማህበራዊ ሳይንስ ምሁራን፣ በተለይም ይህ መልሶ ግንባታውን ስንል ጦርነት ያስከተለው የስነ ልቦና ቀውስም አለ። ያንንም ከመፍታት አንጻር ምንድን ነው በእርሶ በኩል የሚታየው ፕሮፌሰር በላቸው? ክቡራትና ክቡራን ከምሁራኑ ጋር እያደረግን ያለነው ውይይት ይቀጥላል። በክፍል ሁለት ፕሮግራማችን ሌሎች ያልተነሱ አንኳር ጉዳዮችን እያነሳን እንወያያለን። የዛሬውን ፕሮግራም በዚሁ እንቋጫለን። እያስተናገድኳችሁ የነበርኩት ኃይሉ ማሞ፣ ፕሮግራማችን ደግሞ ትኩረት ነው። ለዛሬው ጤና ይስጥልኝ።